የያዘ ሀርቤት ሁንፋሲ ፌሎሺፕ ፕሮግራም ፍላጎት ያላቸውን አመልካቾች በሊደርሺፕ ስኪል ለማሰልጠን ሊደርሺፕ ስኪላቸውን ለማዳበር ፕሮፌሽናል ስኪላቸውንም ለማሳደግ ነጻ ትምህርት እድላውታል ማለት ነው። የፕሮግራም የሚፈጀው 10 ወራት ሲሆን ለዲግሪ አካዳሚክ ስተዲ እንዲሁም ፕሮፌሽናል ኤክስፒሪየንስ አመልካቾችን በዩናይትድ ስቴትስ ኦፍ አሜሪካ ሊያስተምር መሆኑን ገልጾላቸዋል። የፌሎሺፕ አሰልጣኞችን በአመራር ብቃትና በፐብሊክ ሰርቪስ ላይ ባላቸው አገልግሎት ባላቸው ተቀባይነት እንደሚመርጣቸው ገልጿል ማለት ነው። አፕሮክሲሜትሊ 150 ፌሎሺፕ አዋርድ የሚሰጠው የፕሮግራም በተመረጡ ዩናይትድ ስቴትስ ኦፍ አሜሪካ የሚገኙ ሆስት ዩኒቨርሲቲዎች ላይ የሚሰጥ መሆኑን ሲጠቁም እነዚህ ዩኒቨርሲቲዎች የራሳቸው የመምረጫ ፕሮግራም ያላቸውና ለሁሉም ኢንተርናሽናል ስቱደንት ኢኳል ኦፖርቹኒቲ ያወጡ መሆኑንም ጠቁሟል ማለት ነው። የትምህርት ወጪያቸውን ሸፍኖ ፕሪ አካዳሚክ እንግሊሽ ላንጉጅን አካቶ ሃውስ አላዋንስ፣ ሄልዝ ኢንሹራንስ፣ የቡክ አላዋንስ፣ ኤር ቲኬትን ጨምሮ ሌሎች ከትምህርቱ ጋር ተያያዥነት ያላቸው ወጪዎች በሙሉ ሸፍኖ ሊያስተምራችሁ መሆኑን ገልጿል ማለት ነው። ስለዚህ ይህ የፌሎሺፕ ከላይ የተዘረዘሩ ጥቅሞችንና ፉል ፕሮግራሞችን ከበር የሚያደርግ ሲሆን 4 ፊልድ ኦፍ ስተዲ የያዘ ሲሆን 13 ሆስት ዩኒቨርሲቲዎችንም አዘጋጅቶላቸዋል ማለት ነው። ፕሮግራሙን ትጠቀሙ ዘንድ የፌሎሺፕ ያወጣው የዩናይትድ ስቴትስ ኦፍ አሜሪካ ይህ የሚከተሉትን ሪኳየርመንቶች ማሟላት ይኖርባችኋል ለማመልከት ይላል። የመጀመሪያው የዩኒቨርሲቲ ዲግሪ ሊኖራችሁ ይገባል። ኦልሬዲ ከዩኒቨርሲቲ ተምራችሁ የተመረቃችሁ አክቹዋል ዲግሪ እጃችሁ ላይ ያለ ይላል። ሚኒመም 5 years full time professional experience ሊኖራችሁ ይገባል ይላል። ያው ከተመረቃችሁ በኋላ 5 አመታትን በስራ ላይ ያሳለፋችሁ መሆን ይኖርባችኋል። ምን አይነት ስራ የሚለው ደግሞ በዚህ በpublic communication እና ህዝብን አገልጋይነት ወይ ደግሞ leadership ላይ እናን profit የሆኑ ስራዎች ላይ የሰራ ህዝቡን ለማገልገል ቅን የሆነ ሰሞን ይኖርበታል ማለት ነው። ሌላው ዲሞንስትሬሽን የሊደርሺፕ ኳሊቲ ያለው አመራርነት ብቃት ስለሚጠይቅ አመራርነት ብቃት ያለው መሆን ይኖርበታል። ፐብሊክ ኮሚቴ ላይ የሰራ ያገለገለ ቀደም እንደገለጽኩላችሁ ማህበረሰቡ ዘንድ ቀጥታ ዳይሬክትሊ የሚገናኝ ስራ የሰራ መሆን ይኖርበታል የሚሉት ጥቂቶቹ ሲሆኑ እነዚህን ሪኳየርመንቶች የሚያሟሉ አመልካቾች አፕሊኬሽናቸው ዴድላይን ከመድረሱ በፊት ሆም ካንትሪ የሚገኝ ዩናይትድ ስቴትስ ኦፍ አሜሪካ ኤምባሲ በኩል ተመለክቶ ዘንድ ገልጾላቸዋል ማለት ነው። ከሜይ እስከ ሴፕቴምበር በየአመቱ እንዲጠናቀቅ የተደረገው ይህ የስኮላርሺፕ ፕሮግራም በመጪው ኦክቶበር 1st 2022 የሚጠናቀቅ ሲሆን ከመጠናቀቁ በፊት የዩናይትድ ስቴትስ ኦፍ አሜሪካ ኤምባሲ አዲስ አበባ በመሄድ ፍሪክሊ ራሳችሁ ማመልከት እንደምትችሉ እየገለጽንላችሁ ለሚኖራችሁ ማንኛውም ሐሳብ አስተያየት ኮሜንት ቦክስ ላይ ታሰፍሩን ዘንድ ስንገልጽ አመልካቾች መልካም ድል እንዲገጥማችሁ እየተመኘን ነው። ዩናይትድ ስቴትስ ኦፍ አሜሪካ ኤምባሲ ወደ ሽሮሜዳ ስትሄዱ መሃል ላይ ነው። ማንንም ሰው ተጠይቁ ይገልጽላችኋል ነው። ዳይሬክትሊ ከኦክቶበር 1st በፊት አሜሪካ ኤምባሲ ሄዳችሁ ማመልከት ይኖርባችኋል ማለት ነው። አመልካቾች በድጋሚ መልካም ድል ተመኘንላችሁ።